Are you just a girl from Kansas? Or are you more? You must really want to get home. يا إمرالد كتما يا مجرشاو كفيل ود تملكاتو تشاچن زاري كبالفو يقتلوننا يا مجرشايونهون كفيل عبرن النايلن يا كنفيا بقلو سويه اونتهم هولونم يمياطفاو اوري هون ان مارياس ود قرمو هيوتاچو يملسالو ملسون فيلمو لا يمناغنيو يهونال بقطايم مرتب مرتب تكتاتي فيلموچن ودنان تيزن سلمنقرب قناهلون سبسكرايب بمادرج يدول ملكتوانن بمچان يطبقون انلالن የዛሬው ክፍል የሚጀምረው ግሊንዳ አስማተኛ ጻናቶቹን ይዛ ማርያ ደግሞ ንጉሱን እንደማረከችው ወደ ቤተ መንግስቱ ሲመለሱ ነው። የምዕራቡ አስማተኛና ንግስት የሆነችው ቲፕ ውስጥ ሆነው እየጠበቋቸው ያገኙዋቸዋል። ግሊንዳም እዚህ ደግሞ ምን እየተፈጠረ ነው ስትል ምዕራቧ እቴ ኤምራልድ ከተማን በቁጥጥራችን ስር አስገብቻታለሁ። አሁን እንደ ድሮአችን መሆን እንችላለን። አሁን ኤምራልድ ውስጥ ምንም የሚጠብቀን ጦርነት የለም። ነገር ግን የሚመጣው ናውሬ ተፋልሞ ለማሸነፍ አንድ ላይ መሆን ይገባናል ትላታለች። በዚህ ጊዜም ግሊንዳ የኛን ዘሮች ከማጥፋት የታደኳቸው ብቻዬን ካለማንም ርዳታ ነበር እና አሁንም ቢሆን ያላንቺ ርዳታ የሚያስፈልገን ነገር መውሰድ እንችላለን ብላ ተመልስላታለች። ምራቧም ወደ ቲፕ ያሳየቻት ኤምራልድ ከተማ የሚገበው ላንቺ ሳይሆን የንጉስ ፓስቶሪያ ልጅ ለሆነችው ላልጋውራሽዋ ንግስት ነው ትላታለች። ግሊንዳም ከዚህ በፊት ያገለገለችውን ንጉስ ፓስቶሪያን እንደማትረሳው ተናገራለች። ቀጥላም ትንሽ ካንገራገረች በኋላ በመራቧ ሐሳብ ተስማማለች። አዲሷን ንግስታቸውንም ልክ እንደ አባቷ ፓስቶሪያ አንድ ላይ ሆነው ያማከሩ ኦዝን ለመምራት ይስማማሉ። በሌላ በኩል ማርያ ማሪውን ተደብቃ ይዘው ተወጣና ወደ ቤት የሚመለሰኝ ማሽን ጋር ውሰደኝ እንቢካልክ ደግሞ ላስማተኞቹ አሳልፈይ ሰጣለሁ ትለዋለች። አሁን ትክክለኛው አውሬው ይመጣል የተባለበት ሰዓት ደርሷል። ሁለቱ ጨረቃዎችም አንድ ላይ መሆን ጀምረዋል። ሰማዩም በጉም ተሸፍኗል። ጃክ ሰውነቱ ተቆራርጦ ጦር ሜዳው ላይ እንደወደቀ ነው። ነገር ግን አሁንም ቢሆን ነፍሱ ስላልወጣች ክንፍ ያለው አውሬ ሰማዩ ላይ ሲበር ይመለከተዋል። ኤያሞንም ከከተማው እየወጣ ከላይ የሚበረው አውሬ ባጠገቡ ሲያልፍ ይመለከተዋል። ሉካስም እዛው የተሰቀለበት መስቀል ላይ ሆኖ የመጣውን ግዙፍ ክንፍ ያለውን አስፈሪ አውሬ ወደ ላይ አንገጦ ይመለከተዋል። ንግስቷና ሁለቱ አስማተኞችም እንዲሁ ድልድዩ ላይ ቆመው ካናታቸው በላይ ሲበር ይመለከቱታል። ማሪው አሁንም ማርያን ወደ ቤቷ ለመላክ እንደማይስማማ የነገራት ነው። እሷም እኔ ሳልሆን መጀመሪያ አንተን ለመላክ ነው ያሰብኩት ትለዋለች። ንጉሱም ይሄን መሳሪያኮ ከተጠቀምንበት በጣም ቆይቷል በድጋሚም እንደሚሰራ እንኳን እርግጠኛ መሆን አልችልም ግን እስኪ የሚሆነውን እናያለን ይላል ማስተባበል ይጀምራል። ማሽኑንም ማበራራት እንደጀመረ ይሄ ነገር ቤት ሊወስደኝ ወይም ደሞ እዚሁ ሊገለኝ ይችላል ይላል መጮህ ይጀምራል። ማርያም ማውራቱን አቁመ ምን ማረግ እንዳለብኝ ብቻ ነገረኝ ትለዋለች። እሱም በትገይኝ ራሱ እኔ አለመለስም ይላታል። ማርያም እዚህ ብትቆይ ከሚመጣው አውሬ ጋር ሌላ ጦርነት ውስጥ ትገባለ እሱንም አስማተኞቹ ካልገደሉ ነው። እሺ ብላ ወደ ቤት ብትመለስ ግን ቢያንስ ህይወትን እንደ አዲስ ጀመረ መኖር ትችላለ ትለዋለች። ፍራንክ ግን ስለምን አይነት ህይወት ነው የምታወሪው? እኔ ህይወቴ ያለው እዚህ ነው። ምንም አይነት ለመመለስ የሚያጓጓ ህይወት የለኝም። እዚሁ በሞት ይሻለኛል ይላታል። ማርያንም አንቺ ስዛ ምን የሚያጓጓ ነገር ስላለሽ ነው ለመመለስ የምትፈልጊው ይላታል። እሷም ቤተሰቦቼና እናቴ እዛናቸው ብላ ተመልስለታለች። ማሪውም እናቴ ስትል ያቋርጣትና ስለ እናትሽ የደበኩሽ ነገር አለ እናትሽ ኬረን አይደለችም ትክክለኛው እናትሽ እዚው ኦዝ ውስጥ ነች ይላታል። ማርያም አሁንም በድጋሚ እየዋሸኝ ነው ትለዋለች። ንጉሱ ከዚህ በፊት ዋሽቼሽ ነበር ባሁኑ ግን እመልልሻለሁ እውነቴን ነው ኬረን እንድትሞት ስለፈለኩ እኔ ነኝ ሰው ልኬባት እንድትቆስል ያረኩት ምክንያቱም ለጄም ብላ ወደ ኦዝ ስትመለስ እኔንም ወደ ቤት እንድትመልሰኝ ስላልፈለኩ ነው ይላታል።
ቀጥሎም በነዴት ውስጥ ሆኖ አንቲም ሆንሽ ማንንም ወደ ቤቴ እንዲመለሰኝ አልፈቅድም ብሎ በያዘው ብረት ማሽኑን ሊሰብረው ሲል ጄን ከኋላው ደርሳ እጁ ላይ ተተኩስበታለች። ማርያም ወደ መሪው ተጠግታ ተነስና ይሄን ማሽን አስነሳልኝ ወደ ቤቴ ልትመለሰኝ ይገባል ፍራንክ ይያለች ትለምነዋለች። መሪው ግን እዛው በወደቀበት ራሱን ስለሳተ ምንም መልስ አልሰጣትም ነበር። ማርያም ፍራንክ ላይ ወደ ተኮሰችው ሴት ይያየች ለምን እንደሱ አረግሽ ትላታለች። ጄንም ይሄን ማረግ የነበረብኝ ከአመታት በፊት ነበር ትላታለች። ማርያም አንቺ ማነሽ ስትላት ለመጨረሻ ጊዜ አይንሽን ካየሁት 20 አመት ሞልቶኛል ያንንም ግድ ስለሆነብኝ ነበር ለከረን የሰጠውሽ አሁን ግን ወደ ቤት መሄጃ ሰዓታችን ደርሷል ትላታለች። እንደዛ ስትላትም ማርያ እናቷ እንደሆነች ስለአወቀች ከተቀመጠችበት ተነስተ ወደሷ መቅረብ ትጀምራለች። ጄንም ማርያ አንቺ የኔ ልጅ ነሽ ትላታለች። ማርያ አሁንም ስላላመነቻት ህይወቴን በሙሉ ስዋሽ ነው የኖርኩት እና እንዴት አርግ የለመንሽ ትላታለች። ጄንም ይሄ ውሸት አይደለም ካላመንሽኝ ህፃን ይያለሽ ለመልክት ይሆናል ብዬ ያረኩልሽ አምስት ነጥብጣቦችን ተመልከች ትላታለች። ማርያም ስለንቅሳቱ የምትታውቀው ብቻኛ ሰው ራሷ ስለሆነች እውነተኛ እናቷ እንደሆነች ታምናለች። ጄንም ብዙ ጥያቄዎች እንዳሉሽ ይገባኛል እና ሁሉንም መልስልሻለሁ ነገር ግን አሁን ሳይረፍድ መሄድ አለብን ትላታለች። በዛው ቅጽበትም ሰማዩ ጠቆሮ ኃይለኛ ነጎድጓድ መሰማት ይጀምራል። ማርያ ግን ለምን ተውሽኝ ብላ እናቷን እየጠየቀቻት ነው። ጄንም አንቺን አደጋ ውስጥ መክተት ስላልፈለኩ ነው የተውኩሽ አሁን መፍጠን አለብን ብላ ማሽኑን መስራት ስትጀምር ማርያ ማሽኑ እንዴት እንደሚሰራ ታውቂያለሽ እንዴ ትላታለች። ጄንም እኔ ነበርኩ መጀመሪያውኑ ማሽኑን የሰራሁት ነገር ግን ፍራንክ ለራስ ወስዶብኝ ነበር ትላታለች። አሁን ከፍተኛ ሙቀት ሊኖር ስለሚችልም ወደ መቆጣጣሪያው ፈጥነሽ ሂጂ ትላታለች። ማርያም ቦታው ላይ ደርሳ እና አሁን ምን ማድረግ ነው ያለብኝ ስትላት የሚታይሽን ዘንግ ቀስ ብለሽ ወደ ላይ ከፍ አርጊው ትላታለች። ማርያም እንደተባለችው ታደርጋለች። በዚህ ጊዜም ከፍተኛ አውሎ ንፋስ ማሽኑ አናት ላይ መሽከርከር ይጀምራል። ጄንም አሁን ቶሎ መሄድ አለብን ውስጥ ግቢ ትላታለች። ማርያም ቀስ እያለች ወደ ውስጥ መግባት ትጀምራለች። ልጇ እንደፈራች ስላየችም ጄን አይዞሽ አጠገብሻለሁ ትላታለች። ማርያ ውስጥ እንደገባች ግን ማሽኑ በአንድ ጊዜ ከአንድ ሰው በላይ መውሰድ ስለማይችል ጄን ከውጪ በሩን ትዘጋባታለች። እናቷ አሁንም ጥላት ልትሄድ እንደሆነ ስለገባት ማርያ አይሆንም ብላ ትጮዋለች። ወደ መስታወቱም ተጠግታ ቃል ገብተሽልኛል እኮ እባክሽ በድጋሚ ጥለሽኛ ትጂ ብላ ትለምናታለች። ጄንም ያለው ብቻኛ አማራጭ ይሄ ስለሆነ ነው አንቺን ለመጠበቅ ቃል ገብቻለሁ እኔም እስክሞት ድረስ እሱን ነው ማረገው ትላታለች። በስተመጨረሻም ማርያ አይሆንም ይያለች ማሽኑ መስራት ጀምሮ ወደ ነበረችበት ዓለም ይመለሳታል። ማርያ የድሮ ዓለም ላይ ስትነቃ ግን አንድ አስገራሚ ነገር ተፈጥሯል። ምንም እንኳን በሄደችበት ጊዜ ዛ ብዙ ነገር ቢፈጠርም እዚህ ግን ሰዓቱ 25 ደቂቃ ብቻ ነበር ያለፈው። ባውሎ ንፋሱ የፈረሰው ቤትንም እንደነበረው ታገኘዋለች። በፍጥነትም ኬረን ወደ ወደቀችበት ቤት ስትሄድ እዛው የወደቀችበት ቦታ ታገኛታለች። ብዙ ደም ፈሷት ስለነበርም ኬረን ደክማ ነበር። ወዲያውም ፖሊሶች አካባቢው ላይ ደርሰው ወደ ሆስፒታል ይወስዷቸዋል። ከዚህም በኋላ ፊልሙ ወደፊት ትንሽ ቀናትን ያሳልፈናል። አሁን ማርያ ቁስሎቹ አድነዋል። ግን አሁንም ያልተፈታላት ነገር አለ። ቁልፏን ይዛም ከቤቷ ልትወጣ ስትል በር ላይ ቁጭ ብላ ስራ እየሰራች የነበረችው አክስቷ ወዴት ልትሄጂ ነው ማርያ ትላታለች። ማርያም ኬረንን ለማየት ወደ ሆስፒታል እየሄድኩ ነው ብላ ትመልስላታለች። አክስቷም እስኪ ነይ ቁጭ ባይ አጠገቤ እናውራ ትንሽ ትላታለች። ማርያም ደህና ነኝ ትንሽ እያሰብኩ ብቻ ነው ትላታለች። አክስቷ ፖሊሶቹ በድጋሚ ደውለው ነበር የተፈጠረውን ነገር ለማወቅ ፈልገው ነው መሰለኝ ትላታለች። ማርያም ምን ልነግራቸው እንደምችል ራሱ አላውቅም ትላለች። ሴትዮዋም እውነቱን ነገሪያቸው እንጂ ብላ ተመክራታለች። ማርያም እውነቱ እኮ ኬረንን ለማየት ቤቷ ሄጄ ነበር እዛ ስደርስም ተጎድታ አገኘዋት ከዛም ባውሎ ንፋስ ተውስጄ ሄድኩ ግን ከ25 ደቂቃ በኋላ እዛው ቦታ ላይ ነቀው ይሄ ነው ወይ እውነቱ ምንም አልገባኝም ትላታለች። አክስቷም ይሄን ብቻ ነው የምታስተውሽው ወይ ስትላት ማርያ እውነቱ ይሄ ብቻ ነው ትላታለች። አክስቷም ያስጨነቀቻት ስለመሰላት ዝግጁ ስትሆኚ ወደ ስራ መመለስ እንደምትሺ ነግረውኛል ብላ ሬሷን ትቀይራለች። ማርያም እሺ ብላ ቤቷ አካባቢ መንቀሳቀስ ትጀምራለች።
ንፋስ እየተቀበለችም ትንሽ ስትራመድ በድንገት ውሻውን ቶቶን ታገኛለች። ግራ ገብቷትም እንዴት እዚህ ልትመጣ ቻልክ ይያለችው ዞር ስትል ሉካስን ከጀርባዋ ቆሞ ታየዋለች። ማርያም ይሄ ማሊዮን አይችልም በቀን መቃጀት ጀመርኩ እንዴ ብላ ወደ ኋላ ስትሸሽ ሉካስ ማርያ እኔ ለጎዳሽ አይደለም እዚህ የመጣው ትላታል። ማርያም እና ለምን መጣ ስትለው እናትሽ ነች የላከችኝ አሁን ጄን ያውሬው ስረኛ ሆናለች አውሬውም ሁሉንም ማሸንፎ ግዛቱን የራሱ እንዳረገ ይነግራታል። እሱን ማስቆም የምትችለውም ብቻኛ ሰው እሷ እንደሆነች ነግሮ አሁን ይዟት ሊመለስ እንደመጣ ይነግራታል። በዚህ መንገዳት እይንት የኤምራልድ ከተማ ፊልም ፍጻሜውን ያገኛል። ውድ ተመልካቾቻችን ፊልሙ እንዴት ነበር? እስኪ ሐሳብ ስጡበት። እኔ በበኩሌ ከ10-7 ሰጥቻለሁ። እናንተስ እስኪ ኮሜንት ላይ ጻፉልን። መልካም ቆይታ።